ሰላም ይብዛላችሁ የተወደዳችሁ የ22 ቤተሰቦች እንዴት ናችሁ? ተክሌ ብርሃነ መስቀል ነኝ። ዛሬም ደግሞ አዲስ ቪዲዮ ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ የሆናችሁ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ እንኳን ደህና መጣችሁ ለማለት ፈልጋለሁ። የዩቲዩብ ቤተሰብ የሆናችሁ ደግሞ ቀጣይነት አብሮነታችን እንዲሁ የቀጠለ ነው። አመሰግናለሁ። አዳዲስ የሆናችሁ ሰብስክራይብ አድርጉ። የዩቲዩብ ቤተሰቦች እናንተ ደግሞ ቪዲዮዎችን ለሌሎች ሰዎች ሼር አድርጉ። ዛሬ ቆንጆ ትምህርት ይዤላችሁ ቀርቤያለሁ። እንደምታውቁት በዚህ ቪዲዮ ላይ ጠቃሚ የሆኑ የሙዚቃ ትምህርቶች ይቀርባሉ። የቮካል ትምህርት ይቀርባል፣ የፒያኖ ትምህርት ይቀርባል፣ የጊታር ትምህርት ይቀርባል። እንዲሁ ደግሞ የሙዚቃ አሬንጅመንት ኪቤዝን ደግሞ እንዴት መጠቀም እንደምትችሉ እያቀረብኩላችሁ እገኛለሁ። እናንተም ደግሞ እየሰጣችሁን ስላለው ምላሽ አመሰግናለሁ። ወደ ዛሬው ትምህርት እንሂድ። ዛሬ ይዤላችሁ የቀረብኩት የቮካል ሬንጅን እንዴት መለየት እንችላለን። የድምፃችሁን ሬንጅ ትለዩታላችሁ? ቤዝ ነው ድምፃችሁ ወይስ ባሪቶን፣ ቴነር፣ አልቶ፣ ሜዞ ሶፕራኖ፣ ሶፕራኖ? ይህንን መለየት ካልቻላችሁ ዛሬ እንዴት መለየት እንደምትችሉ አሳያችኋለሁ። አጠር ያለ ቪዲዮ ይዤላችሁ ቀርቤያለሁ። ይህንን ቪዲዮ ተከታተሉት። በዚህ ቪዲዮ ውስጥ የራሳችሁን የድምፅ ሬንጅ ራሳችሁ ነው የምታውቁት። ራሳችሁ እንድታውቁ ድምፅን እሰጣችኋለሁ። የሙዚቃ መሳሪያም ላይኖራችሁ ይችላል። የሙዚቃ መሳሪያ እንኳን ባይኖራችሁ ይህንን ቪዲዮ በመመልከት እንዲሁም ደግሞ ይህንን ቪዲዮ ዳውንሎድ አድርጋችሁ ራሱ የትኛው የድምፅ ወሰን ውስጥ እንደምትገኙ ራሳችሁ ማወቅ ትችላላችሁ። የተለያዩ የድምፅ ሬንጆች አሉ፣ ቮካል ሬንጅ የሚባሉ። የወንድ የቮካል ሬንጅ ቤዝ፣ ባሪቶን፣ ቴነር ሲሆኑ የሴቶች ደግሞ አልቶ፣ ሜዞ ሶፕራኖ፣ ሶፕራኖ በመባል በሶስት ይከፈላሉ። የወንዶች ደግሞ በሶስት ይከፈላሉ። በዚህ ስር ለምሳሌ በቴነር ስር የተለያዩ የክፍልፋዮች ይኖራሉ። እኔ ግን ዋና ዋና ስለሆኑት ስለ ቤዝ የወንዶች፣ ባሪቶን፣ ቴነር፣ በሴቶች ደግሞ አልቶ፣ ሜዞ ሶፕራኖ፣ ሶፕራኖ እነዚህን አቀርብላችኋለሁ። ቤዝ ከየትኛው ኪ ተነስቶ እስከ የትኛው ኪ ይሄዳል? ለምሳሌ ቤዝ ከኢቱ ተነስቶ እስከ ሲፎር ሊሄድ ይችላል። ስለዚህ የቤዝ ይሄ ነው። የባሪቶን ደግሞ እስከ እያልኩኝ የወንዶችንም የሴቶችንም ሬንጆችን አቀርብላችኋለሁ። ይህንን የድምፃችሁን ሬንጅ በማወቅ በዚህ የተሻለ በሙያችሁ ዘማሪዎች እንዴት መዘመር እንዳለባችሁ፣ የምትዘምሩት ዝማሬ ከእናንተ ጋር አብሮ ሊሄድ የሚችል በራሳችሁ የድምፅ ሬንጅ ውስጥ ወሰን ውስጥ ያለ ተስማሚ የሆነ ድምፅ በማውጣት የተለያዩ መዝሙሮችን መስራት ትችላላችሁ። ለምሳሌ ሬዲሜድ ልብስና በራሳችን ተክለሰውነት በሜትር ተለክቶ የሚሰራ ልብስ አንድ አይደለም። ሰውነታችን ላይ ለተመልካች አንድ አይደለም። ቮካል ኮርዳችሁን ይቅርታ፣ የቮካል ሬንጃችሁን ወሰኑን ካወቃችሁት፣ ክልሉን ካወቃችሁት እናንተ የምትሰሩት ዜማ ከራሳችሁ የድምፅ ክልል ያላለፈ ነው የሚሆነው። ስለዚህ አትጨናነቁ። ሃይ ፒች በጣም አውጥታችሁ አትቸገሩ፣ ወይም ደግሞ የወረደውን ደግሞ ሎ ፒች አውጥታችሁ አትቸገሩ። በራሳችሁ የድምፅ ክልል ውስጥ የሚስማማ ለሌሎችም ለአድማጭም ጆሮ የማይወጋ የማያሳቅቅ ተስማሚ ተወዳጅ የሆኑ ዜማዎችን መስራት ትችላላችሁ። ብዙ ጥቅሞች አሉት። ከጥቅሞቹ መሃል አንዱን ነው እየነገርኳችሁ ያለው። ስቱዲዮ ውስጥም እንዴት መስራት እንዳለባችሁ ሃርሞናይዝ ስታደርጉ፣ እንዲሁም በኳየር ውስጥም ስታገለግሉ ኳየር ውስጥም የትኛው የድምፅ ሬንጅ ውስጥ እንዳላችሁ አውቃችሁ በኳየር ውስጥም ደግሞ የተሳካ የሆነ አገልግሎት ይኖራቸዋል። ስለዚህ በጣም ጠቃሚ ትምህርት ነው። አጠር ያለ ቪዲዮ ነው። ቪዲዮን ሙሉውን ተከታተሉት። ከዚህ በኋላ ድምፆችን አሰማችኋለሁ። እነዛን ድምፆች ትሰሙና የወጣ ድምፅ ሀይ የሆኑ ኖቶችን አሰማችሁ። እንግዲህ ከታች ጀምሮ እስከ ላይ ነው የማሰማችሁ። እናንተ ትመዘግባላችሁ የትኛው የድምፅ ከፍታ እስከ የትኛው ድረስ ማውጣት እችላለሁ። ለምሳሌ የወጡ ድምፆችን ትሰማላችሁ። ስትሰሙ
በዛው እንትኑም አለ የኖቱ ስምም እዛ ላይ ስለተጻፈ እያያችሁ ቪዲዮውን እየተመለከታችሁ የምትችሉት ድረስ ታወጡና ልክ ሲበቃችሁ ከኮምፎርት ዞናችሁ ሳታልፉ የምትችሉት ድረስ ትመዘግባላችሁ። ያወጣችሁትን ሃይ ኖት ትመዘግባላችሁ፣ ያወጣችሁትን ሎ ኖት ትመዘግባላችሁ። በዚህና በሃዩና በሎ ወይም ደግሞ በወጣውና በወረደው ድምፅ መካከል የእናንተ ድምፅ እዛ ውስጥ ነው ያለው። ስለዚህ ቴነር ውስጥ ከሆናችሁ እኔ የቴነር ድምፅ ነው ያለኝ፣ ሴት ድምፃውያን ሴት ዘማሪዎችም ደግሞ እናንተም ደግሞ አልቶ ውስጥ ነው ሜዞ ሶፕራኖ ሶፕራኖ ውስጥ ነኝ ያለሁት የሚለውን ለማወቅ አሁን የምለቀውን ቪዲዮ እየተመለከታችሁ ከቪዲዮ ጋር ድምፃችሁን ታወጣላችሁ። ስታወጡት በሚመቻችሁ ነው። ከምትችሉት በላይ ለማውጣት እንዳትሞክሩ። ስለዚህ ይህንን ቪዲዮ ተመልከቱት። ራሳችሁ የትኛው የድምፅ ሬንጅ ውስጥ እንደምትገኙ በቀላሉ ማወቅ ትችላላችሁ። እርግጠኛ ነኝ ይህ ቪዲዮ ይጠቅማችኋል። ተከታተሉት።